አስራአንደኛው የኢትዮጵያ ከ20 አመት በታች አትሌቲክ ሻምፒዮና ባሰላ ከተማ ተካሂዶ ከቀናት በፊት ተጠናቋል። በዚህ ውድድር በከፍተኛ ሁኔታ ከተስተዋሉ ጉዳዮች መካከል የእድሜ ተገቢነት ጉዳይ ብዙ ሲያከራክር ቆይቷል። ይህ ከ20 አመት በታች የታዳጊዎች ውድድር ዛምቢያ ላይ ለሚካሄደው የአፍሪካ ከ20 አመት በታች ሻምፒዮና አትሌቶችን ለመምረጥ ያለመ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ከእድሜ ተገቢነት ጋር በተያያዘ በሕክምናና በዶክመንት የአትሌቶችን እድሜ ሲያጣራ ቆይቶ 258 አትሌቶችን ከእድሜያቸው በላይ ተወዳድረው መገኘታቸውን የገለጹ ከአሻም ጋር በስልክ ቆይታ ያደረጉት የኢትዮጵያ አትሌቲክስ ፌዴሬሽን የውድድርና ተሳትፎ ዳይሬክተር የሆኑት አቶ አስፋው ዳኜ ናቸው። እንግዲህ እንደሚታወቀው ያለ እድሜ ወይም ተገቢ ያልሆነ እድሜ ይዞ መወዳደር ስህተት ነው። ከዚህ በፊት የኢትዮጵያ አትሌቲክስ ፌዴሬሽን በበርካታ ሚዲያዎች እንትን አጋጣሚዎች፣ እንዲሁም ለክለቦች፣ ለከተማ አስተዳደሮች፣ ለክለቦች፣ ለተቋማት እያስተማረ እያሳወቀ የቆየበት ሁኔታ ነው ያለው። አሁን ደግሞ በዚህ በ11ኛው ከ20 ዓመት በታች አትሌቲክስ ሻምፒዮና ከኤፕሪል 29 እስከ ሜይ 3 በዛምቢያ ሉሳካ ላይ የተካሄደው ከ20 ዓመት በታች የአፍሪካ አትሌቲክስ ሻምፒዮና ላይ የሚወዳደሩ አትሌቶችን መምረጥ በዋነኝነት ዓላማ አድርጎ ባሰላ ከተማ አረንጓዴ ስታዲየም ከጥር 23 እስከ 28 ያካሄደበት ሁኔታ ነው ያለው። በዚህም በሁለት አይነት መልኩ የእድሜ ማጣራ ስራን ሰርተናል። አንደኛው በዶክመንት አናሊሲስ ነው። ከዛሬ 5 ዓመት፣ 6 ዓመት፣ 7 ዓመት በፊት ተወዳድሮ የነበሩ ልጆች እድሜያቸው ስላለፈ መወዳደር የለባቸውም። እንዲሁ ሁለተኛው ደግሞ በሕክምና ክፍላችን በኩል ስክሪን አውት ተደርገው እንዲወጡ የተደረገበት ሁኔታ ነው ያለው። ይህ ስክሪን አውት ማድረግ ይቀጥላል። በሕክምና ስክሪን አውት ማድረጉ በአካል መገኘት ስላለባቸው የግድ አስፈላጊ ነው። ሆኖም ግን በዶክመንት አናሊሲስ የሚሰራው ስክሪን አውት የማድረግ ሂደት የሚቀጥል ነው የሚሆነው። ያለ እድሜ መወዳደር አንድ እንደ ህግ ካየነው ወንጀል ነው። ሁለት በእድሜው ሊወዳደር የመጣውን አትሌት አስቀርተው ነው እነሱ የሚመጡት። 2 ዓመት ቢመጡ 2 ዓመት አስቀርተው ነው የሚመጡት እና በእድሜ መወዳደር የሚገባውን አትሌት ራሱ ያለ አግባብ ከውድድር ማስወጣት ነው እና ይሄ ትልቅ ስህተት ነው። ስለዚህ ኢትዮጵያ አትሌቲክስ ፌዴሬሽን በዚህ ላይ ምንም አይነት ድርድር ወይም ወደኋላ አይልም። የማጣራት ሂደቱ ሰፊ ነው። የ4 ዓመት ሂደቶችን ብናጣራ ኦልሞስት ከ3000 ገጽ በላይ እና ከዛ በላይ ከ3000-4000 በላይ አትሌቶችን ነው የማጣራት ሂደቱን የምንሰራው እና ይሄ እንዳለቀ አጠቃላይ ውሳኔውን ይፋ ይደረጋል። አዎ ቁጥሩ ወደ 258-260 አካባቢ ነው ያለው። ከእድሜያቸው በላይ ተወዳድረዋል የተባሉ አትሌቶች ልየታው አሁንም እንደቀጠለ ሲሆን አሸናፊ ሆነው የተገኙ አትሌቶች ሜዳሊያ እንዲመልሱና ደረጃቸውም እንዲሸጋሸግ ተደርጎ ሀገር የሚወክሉ አትሌቶችም ይመረጣሉ ሲሉ አቶ አስፋው ተናግረዋል። በተጀመረበት እለት ጀምሮ ነው ይሄድ ነው፣ ግን ሂደት ስለሆነ እስከ መጨረሻው ቀን ድረስ የማካሄድ ሂደቱ ቀጥሏል። ሜዳሊያ ያለ አግባብ የወሰዱ ሁሉ ይመልሳሉ፣ መልሰዋልም። ሽልማት፣ የገንዘብ ሽልማት የሚያገኙ አትሌቶች ይህ ውድድር ስክሪን አውት ተደርጎ ካለቀ በኋላ ነው የሚለቀቀው። ሶስተኛ፣ በደረጃቸው ተወዳድረው በእነዚህ ከእድሜ በላይ በሆኑ አትሌቶች የተቀደሙ ካሉ ይሸጋሸጋሉ። እሱን የማሸጋሸግ ስራ ሁሉ ተሰርቶ ነው የመጨረሻው ቀን ፍጻሜ የተካሄደው። አሁንም ግን ይቀጥላል። በደፈናዊ የእድሜ ተገቢነት የሚባል ጉዳይ አትሌቶች ላይ ይነሳል። በፌዴሬሽኑ የማጣራት ዘዴ ከፍተኛው እድሜ ስንቱ ነው ተገኝቷል ስንል ጠይቀናል። ይህንን አሁን እድሜን እንደዚህ ነው ለማለት ትቸገራለህ። ለምሳሌ የዛሬ 6 ዓመት የተወዳደረ አትሌት በወጣቶች አትሌቲክስ ሻምፒዮና ሚኒመም በ16 ዓመቱ ነው የሚወዳደረው። ስለዚህ 6 እና 16 22 ዓመቱ ነው። ወደ ሌሎቹ ገና እየገባን ያለ ነው። አሁን በሕክምናው ስክሪን ሲደረግ እድሜው ይሄን ያህል ይሆናል ብሎ ኤግዛክት የሆነ ፊገር ለማስቀመጥ የሚቸግር ይመስለኛል፣ ሙያዊ ባይሆንም። በዶክመንት አናሊሲስ ግን ወደፊት ምናልባትም የዛሬ 10 ዓመት የተወዳደረ ቢኖር ጀስት 26 ዓመት ይሆነዋል ማለት ነው። ይሄ ምንም ግልጽ የተቀመጠ ነው። በወጣቶች አትሌቲክስ ሻምፒዮና መወዳደር የሚችለው አንድ አትሌት ሚኒመም ከ16 ዓመት ጀምሮ ነው የሚወዳደረው። ምክንያቱም ታዳጊ ወጣት ላይ መወዳደር ይችላል፣ ታዳጊ አዋቂ ላይ ሄዶ ግን መወዳደር አይችልም። ይሄ ህግ ነው፣ የወርልድ አትሌቲክስ ህግ ስለሆነ በ16 ዓመታቸው ከ18 እና ከ19 ዓመት ጋር መወዳደር ይችሉ እንኳ ከ6 ዓመት በፊት የተወዳደሩ ከሆነ 22 ዓመት ይሆናቸዋል።